አሜን አሚን እንደምናደራችው ቸርነቱ ብዙ የሚሆን በምህረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ አታሳንሱ የሚል ነው ሁለተኛ ነገስት ምዕራፍ አራት ከቁጥር አንድ እስከ ሰባት ያለውን በጸሎት መንፈሱነን እናነባለን ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባርያህ ሙቷል ባርያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጩኸች እርሳም አደርግልሽ ዘንድ ምን በቤትሽ ያለውን ንገሪኝ አላት እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት ገብተሽም ካንችና ከልጆችሽ በኋላ በሩን ዝጊ ወደ እነዚህም አድጋዎች ሁሉ ዘይትን ገልብጪ የሞላውንም ፈቀቅ አድርጊ አለ እንዲሁም ከእርሱ ሂዳ በሩን ከእርሷና ከልጆቿ በኋላ ዘጋች እነርሱም አድጋዎቹን ወደ እርሷ ያመጡ ነበር እርሷም ትገለብጥ ነበር ማድጋዎቹም በሞሉ ጊዜ ልጇን ደግሞም ማድጋ እምጣልኝ አለችው እርሱም ሌላ ማድጋ የለም አላት ዘይቱም ቆመ መጥታም ለእግዚአብሔር ሰው ነገረችው እርሱም ሄደሽ ዘይቱን ሽጪ ለባለ ዕዳውም ክፈይ አንቺና ልጆችሽም ከተረፈው ተመገቡ አለ ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ሁሉ ያንተ ስለሆነ አግኝተነዋል ስልጣን ያንተ ስለሆነ በህይወት ኖረናል በረከት ብዙ ስለሆነ ጉድለታችን ሞልቷል ፍቅር ሀያል ስለሆነ የመኖር መብት አግኝተናል ጥበቃህም አይዘናጋ ስለሆነ ወጥተን ገብተናል የምትባርክ አምላክ ስለሆን ከእድሜ ተጨምሮልናል በእውነት እናመሰግንሃለን ባየህን ጊዜ ተወደን ዘንድ አንዳች ቅንነት በጎነት የለንም አንተ ግን እንዲሁ ወደድከን እንዲሁ አፈቀርከን ፀሐይ ያጠወልገዋል ዝናብም ይወስደዋል ተብሎ ስለማይሰጋው ስለ አንተ ፍቅር ክረምትና በጋ ስለሚጸናው ውድህ እናመሰግናለን ተወዳጅ እግዚአብሔር ሆይ ያልከን ሁሉ እውነት ነው የተናገርከንም ሁሉ አማን ነው ጌታ ሆይ ከእውነት ከጽድቅ ከፍርድህም ጉድለት አይገኝምና በእውነት አመሰግንሃለን ስለ ቸርነት ስለ ምህረት ታላቅነት ነፍሳችንን በገራምነት ሰባራን በሚጠግን ባለሙያ መልክ ስላገኘሃት ስለ ተንከባከብካት ስለ ስላረጋጋሃት እናመሰግንሃለን ያለቀው ትንፋሻችንን እየሞላህ በእዳ ሊዘን ከመጣው ሁሉ ነፃ እያወጣ። የዛሬ ሰው ስላደረግከን ጌታ ሆይ ተመስገን ስለ ቸርነትህ ሀገሩን ሁሉ ህዝቡን ሁሉ በመባረክህ እንድትባርክ አቤቱን ማልደሃለን በዚህ መልእክት ውስጥ ደግሞ ለህይወታችን ትርፍ ለህይወታችን መባረክ ለህይወታችን መጽናናት እንዲሆን በስምህን ጠይቀሃለን ጥበብም የሚያንተው ነው ማስተዋል የሚያንተው ነው ለመናገር ጥበብን ለማስተዋል ልብና ልቡናና ቤቱ አድለን ከምንሰማው ቃልህ የተነሳ ጓዳችን ኑሯችን ስራችን ውጥናችን ምኞታችን ሁሉ የምንኖርበት ቀሪው ዘመናችንም የተባረከ ይሁን አስቡን አትርሱን ያሉ ወገኖቻችንን በማይረሳ አእምሮህ ቤት አደባባይ በክብር መዝገብ በማያልቀው ብልጥግና አስብልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላዓለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርእስ አታሳንሱ የሚል ነው ባነበብነው የመጽሐፍ ቅዱስ ክፍል ላይ አንድ አገልጋይን እናገኛለን ይሄ እግዚአብሔር አገልጋይ ይሄ ነቢይ ዘመኑን በችግር በጣር የገፋ ነበረ ቤቱንና ልጆቹን ለማስተዳደር እጅግ የሚቸገር ሰው ነበረ ሚስቱና ልጆቹ እንዳይሳቀቁበት ይህ ሰው ዛሬ ይህንን ነገ ያኛውን እያለ ብዙ ብድር ይበደር ነበረ ብዙዎችን የሚያጽናና ሰው ነው ለብዙዎች በረከትም የሚጸልይ ነብይ ነው በቤቱ ግን ኑሮ ሸለቆ የማይሞላ ሁኖበት ነበረ ይህ ሰው እንኳን ከሞተ በኋላ ለቤቱ የሚተርፈው በቁሙ እንኳ ልጆቹን የሚመግብበት ትዳሩን የሚመራበት ጥሪት አልነበረውም ይህ ሰው ታማኝ እግዚአብሔር አገልጋይ ነበረ ይህ ሰው እንኳን ከዘረፋ ይቅርና ከሚገባው እንኳ ያላገኘ ነበረ ኑሮ የጣር ነበረ ነገር ግን እስከ መጨረሻው ህቅታ ድረስ እግዚአብሔርን አገልግሎ አልፏል ይሄ የእግዚአብሔር ባሪያ እግዚአብሔርን በኑሮ አለካውብ ነበረ እግዚአብሔርን በማግኘት እግዚአብሔርን በማጣት አለካውም ነበረ ይሄ እግዚአብሔር አገልጋይ ዘመኑን በሙሉ መስቀል ተሸካሚ ነበረ እኔ ሳልባረክ ስለ በረከት እንዴት አወራለሁ የማይል የእኔ ኑሮ ሳይፈወስ የእናንተ ትዳር ይቆማል ብዬ እንዴት እናገራለሁ የማይል እግዚአብሔርን በራሱ እግዚአብሔርን በጓዳው እግዚአብሔርን በኑሮ ያለካ ሰው ነበረ ይህ ሰው እግዚአብሔርን የማገልገል ግዳጅ አለብኝ ብሎ የሚያምን ሰው ነበረ ስለዚህም አገልግሎቱን በብዙ ጭንቅ ነበር የሚመራው ጠዋት ለአገልግሎት ሲወጣ ከእርሱ የሚከጅሉ ሚስቱና ልጆቹ ድ ቅን ይሉበታል አገልግሎ ሲመለስ ከደሞዙ አይደለም ምእመናን ይሄ እግዚአብሔር ነው ብለው ከሰጡትም አስራት በኩራት አይደለም ከብድር እንጀራ ቤቱን ያጠግብ ነበረ ይህ ሰው ላዩ ሲታይ ካባ የለበሰ የእግዚአብሔር አገልጋይ ነው ቤትና ኑሮ ግን በድህነት የሚነቀነቅ ነበረ ወዲህ የእግዚአብሔርን ቤት ለማቆም ይጥራል ወዲህ ደግሞ ቤቱ እንዳይፈርስ ትዳሩ እንዲጸና ልጆቹ እንዲጠግቡ ይበደር ነበረ ባጭር ቋንቋ ለቤቱና ለእግዚአብሔር ቤት ራሱን አስይዞ የሚኖር ሰው ነበረ ይህ እግዚአብሔር አገልጋይ አልደላውም ነበረ በቀኝና በግራ ጦር ተተክሎበት የሚኖር ሰው ነበረ ወዲህ የእግዚአብሔር ቤት ጉርለት ወዲህ ደግሞ የትዳሩ ጉርለት ያንገላታው ነበረ ይህንን ጭንቀቱን ማንም አላወቀለትም ሚስቱም እንደምትበላ ልጆቹም እንደሚጠግቡ እንጂ እንዴት እንደሚኖሩ አያውቁም ነበረ የዛ ቤት ኑሮ በዚህ ነቢይና በእግዚአብሔር ውስጥ ያለ ምስጢር ነበረ ሞት ግን መጋረጃን ሁሉ ይገልጣል ይሄ ቤት ምን ይመስል ይሆን እያላችሁ ባጥሩና በደጅ በሩ የምትለኩት አንድ ቀን ተከፍቶ ወለል ልብሎ እስከ ጓዳው ድረስ ታያላችሁ ሞት ትልልቅ በሮችን ይከፍታል ሞት የተዘጉ ጓዳዎችን ይገልጣል ሞት መጋረጃን ሁሉ ይቀዳል ስለዚህም ይህ ሰው በሞተ ጊዜ ያቺ ሚስት እንዴት እንደኖረች ገባት ይህ ሰው በሞተ ጊዜ እነኛ ልጆች አባታቸው ምን ያህል ዋጋ እንደከፈለላቸው ተረዱ በዚህ ግን አላበቃም ባለ ዕዳ ልጆቹን ለባርነት ሊወስድ መጣ ሞቱ ሞት ብቻ አልነበረም ጓዝ ነበረው ሞት ብቻውን አይመጣም የሞተው ሰው የቻለልን ነገሮች የገደበልን ነገሮች ሁሉ መፍሰስ ይጀምራሉ ያ ቤተሰብ በቤዛ የሚኖር ቤተሰብ ነበረ ያ ቤት እንዲቆም የወደቀ ሰው ነበረ ያ ትዳር እንዲጸና የፈረሰ ሰው ነበረ ያ ነቢይ አሁን አርፏል ቋሚዎቹ ግን ይንገላቱ ነበረ በትክክል የሞተ ማን ነው እግዚአብሔርን ያመነ ሰው ሞታ አይባልም እመከረኛ ዓለም ላይ የቀሩ ያቺ ሚስትና ልጆቹ በዕዳ የሚፈለጉ ለባርነት ሊሸጡ ጨረታ የወጡ እነሱ ነበር የሞቱት ሞት በሰማይና በምድር ትርጉሙ የተለያየ ነው በሰማይ ህይወት ነው በምድር ግን መጣጣት ነው በሰማይ ረፍት ነው በምድር ግን መክሰር ነው ለዘመናት ከምንናፍቀው ወዳጃችን ጋራ የምንገናኝበት ድልድይ ሞት ነው ቅዱሳን ሁሉ ይህንን ቀን ይጠብቁ ነበረ የእግዚአብሔር ቅዱሳን ሁሉ የሞታቸውን ቀን እንደ ሙሽርነት ቀናቸው ይናፍቁት ነበረ እግዚአብሔርን ከማየት የበለጠ ተርላ ካመነው ጋራ ከመተያየት የበለጠ ህይወት የለም በጌታችን በኢየሱስ ክርስቶስ ሞት ጣዕም ያለ ሁኗል የሞትን ትርጉም የለወጠልን የጌታችን የኢየሱስ ክርስቶስ ትንሣኤ ነው ሰማይ ያምራል ምድር የተዋበሽ ናት በሰው ላይ የተከናወነው ተፈጥሮ እጅግ ድንቅ ነው ለዚህ ድንቅነት ሞት መጨረሻው ከሆነ በእውነት ፍጥረት ባክኗል ይሄ ድንቅነት በሞት ብቻ የሚጠቃለል ከሆነ በእውነት ድንቅነቱ አሳዛኝ ነው የሰማይ ውበቱ አሳዛኝ ነው የምድር ጌጡ አሳዛኝ ነው የሰው ልጆች መመላለስ መውጣት መግባት ማለም ማቀድ ባለ ራእይ መሆን ከንቱ የከንቱ ከንቱ ነው ኑሯችንን ጣእም ያለው ያደረገው ሕይወታችንን ግብ ያለው ያደረገው መሞታችንን ሕይወት ያለው ያደረገው የጌታችን የኢየሱስ ክርስቶስ ንሳይ ነው እርሱ እንደተነሳ እኛ ባንነሳ እንደዚህ ሕይወት መራራ የለም ይሄ ማማር መጨረሻው መበላሸት ከሆነ እንደዚህ ህይወት አስቀያሚ የለም ይሄ ሁሉ ባለጠግነት በመጨረሻ እራቁት መሸኘት ከሆነ እንደዚህ ህይወት መራራ የለም የጌታችን የኢየሱስ ክርስቶስ ትንሣኤ ሞታችንን ያስውበዋል ክርስትና ለበጎ ነው የሚለው ክፉ ገጠመኝን ብቻ አይደለም ሞትንም ጭምር ነው በክርስቶስ ኢየሱስ በጌታችን ካልሆነ ሞትን ማጣጣም አንችልም ሞት ላይ መዘመር በጀግንነት የሚገኝ አይደለም ሞት ላይ የሚያዘምረን የሞት መድኃኒት የሆነው ኢየሱስ ክርስቶስ ብቻ ነው አዎ ያ ቤት ለካ ለዘመናት የቆመው በእዳ ነበረ ግን የአገልጋይ ቤት ነው እግዚአብሔር ይባርካል ብሎ የሚሰብከው የነብይ ቤት ነው ብዙ አገልጋዮች ኑሯቸውን በችግር ይገፋሉ ጨከን የሚሉት ደግሞ ሲበለጥጉ ይታያሉ በገዛ ነፍሳቸው የጨከኑ በእግዚአብሔር ህዝብ የጨከኑ ደልቷቸው ተርፏቸው ሲቀማጠሉ ይታያሉ ሁሉ ጊዜ ላንፈርድ እንችላለን በረሃብ ዘመናቸው እያለው የጨከነባቸው ህዝብ ላይ ሲያገኙ ይጨክናሉ እንብላው ይህንን ህዝብ የሚያሰኛቸው የህዝቡም ጭካኔ ነው ደጎቹ በረሃብ ዘመናቸውን ይገፋሉ ቅኖቹ ትዳራቸውን በብድር ያቆማሉ ወገኖቼ የዛሬውን እንዳትመለከቱ ባገለገልንበት ዘመን ሁሉ ያገልጋይ የማይለይ ዘመዱ ረሃብ ነው ያገልጋይ እማይከዳው ወዳጁ ችግር ብቻ ነው ብዙዎች ኑሯቸውን መምራት ባለመቻላቸው አገልግሎታቸው ካመጣባቸው መስቀል የተነሳ የትዳር ጓዶቻቸውን አተዋል ልጆቻቸው ተበትነውባቸዋል ከአገልግሎት ህይወት ተፈናቅለዋል ቤታቸውን ሊያጸኑ ሲሉ የእግዚአብሔርን እርሻ ትተዋል ለዚህ ሁሉ የእግዚአብሔር ህዝብ ይጠየቃል የእግዚአብሔርን አምባሳደር አስርቧልና ወደ እርሱ በተላኩት መልእክተኞች ላይ ጨክኗልና ለውሻ እየራራ ለእግዚአብሔር አገልጋዮች አልራራምና የእግዚአብሔር ህዝብ ይጠየቃል በልተን የማንጠግበው ጠጥተን የማንረካው ለብሰን የማንደምቀው የእግዚአብሔር አገልጋዮች ስለሚያለቅሱብንም ነው ያ ቤት እንደዚህ እንደቆመ የገዛ ሚስቱ እንኳ አታውቅም ነበረ ሰዎች እንዳመጡ እንጂ ኬት እንዳመጡት ላንገነዘብ እንችላለን እኛ እንድንስቅ ተክዘው እኛ እንድንተኛ እንቅልፋተው ሊሆን ይችላል ሰዎችን የምናውቃቸው ሞታቸው ላይ መሆኑ አሳዛኝ ነው ምክንያቱም ሞት የሚሰጠን እውቀት ካሳ የለው ደግ ነበረ እሱ መልካም ነበረ እሱ ለእኔ ይህንን ነው ያደረገው ከንቱ ነው ሞት ኮሌጅ ሆኖ ያሰለጠነው ሰው ጥቂት ነው ሰውን በቁሙ መረዳት ሰውን በቁሙ ማመስገን ሰውን በቁሙ ማገዝ ይገባል ስሞት አትቅበሩኝ የሚል መጽሐፍ አይቼ ነበር መቅበር ጤና ጥበቃ የሚሰረዋል መቅበር የከንቲባ ቢሮ የሚያከናውነዋል መቅበር ውለት አይደለም በቁም መተሳሰብ በቁም መረዳዳት ይገባል ይልቁንም የትዳር ጓዶቻችን ለቤቱ የሚከፍሉትን ዋጋ ዋጋ መስጠት ይገባል ለምንድ ነው ሙሰኛ ባሎች ሲታሰሩ አብራ የበላሽ ሚስት ለምንድነ ማታሰረው አብዛኛው ወንድ የሚዘርፈው ለማን እንደሆነ ይታወቃል ለምን ልጆቹስ ለምን አብረው አይታሰሩም? ግን ስራት ላይ የራስ ነው አንዱ በአካል አንዱ በህሊና ነው ብዙ ቤቶች የቆሙት በነጻ አይደለም በመስዋዕትነት ነው ዋጋ ተከፍሎ ነው ይቺ የነብይ ሚስት ባሏ በሚያመጣው ገንዘብ ተመስገን ቤታችን ተባረከ እያለች ጭምት ኖርናት ባሏዋ ሲሞት ግን ምስጢሩ ወጣ ብዙ እዳ ትቶባት ሂዶ ነበረ ይሄ ሰው ይበደር የነበረው ያለኝ ይበቃኛልን ባለማወቅ አልነበረው ዛሬ ያለኝ ይበቃኛልን ባለማወቅ በብድር ውስጥ የተዘፈቁ ብዙ ወገኖች አሉ ከሀገር ወጥቶ መመለስ ያቃተው ወገናችን ከልኩ በላይ መሮርን ሽቶ እዳ ውስጥ ተዘፍቆ ነው ውድድር ዓለም ውስጥ ገብቶ በእዳ ሰንሰለት ተይዞ ነው ካልተጨነቅን በቀር እዳ ውስጥ መግባት የለብንም የእዳ መቀመጫው እጅ እንዳይመስላችሁ እግር እንዳይመስላችሁ አእምሮ ላይ ነው ሰዎችኛን ባሪያ የሚያደርጉን ቀድሞ በህሊና ቀጥሎ በአካል ባሪያ የሚያደርጉን እስረኛ የሚያደርጉን በብድር ነው ያልኖርንበትን ቀን ማስያዝ ነው ብድር ማለት ያልመጣውን ቀናችንን ማስያዝ ነው ይቺ ሴት ባሏ ሲሞት በር መንኳኳት ጀመረ ባልሽ ይህን ያህል ገንዘብ አለበት ይሄው የፈረመው አሁንም አንደኛው ሴድ አንደኛው ይመጣል በሯ በተንኳኳ ቁጥር ሐዘን ደራሽን አደለም የምጠብቀው የምጠብቀው ደግሞ ስንት ስንታለበት የሚለውን ነው እቺ ሴት በእጇ ላይ የቀረው የእዳ ደብዳቤዎች ናቸው በቤቷ የተከመረው የእዳ ደብዳቤዎች ናቸው ይህ ሰው እግዚአብሔርን ሲያገለግል ለቤቱ እንኳ የማይሆን ነበረ ወይ አላለችም ባሏ እግዚአብሔርን ይፈራ እንደነበረ ገብቷታል ሌባና ቀማኝ አለመሆኑ ገብቷታል የውድድር ኑሮ የሚኖር አለመሆኑ ገብቷታል አገልጋይነትን እንደ አለማዊነት የሚገለገልበት ዓለም መሆኑ ገብቷታል ሞቶም መሰከረችለት እግዚአብሔርን የሚፈራ ሰው እንደነበር አንተም ታውቃለህ ይቺ ሴት ችግሯ ምንነበረ ካልን የመጀመሪያ ባሏን በሞታ አታለች ወገኖቼ የትዳር መፍረስ የባልመሞት ቀላል ጉዳይ አይደለም ብዙ ዋጋ ያስከፍላል ቅድም እንደሰማ ነው እዳ እያንኳኳ ይመጣል ለዛ ቤት የተከፈለው መስዋይትነት ያ ሰው በህይወት እያለ ያልገባው ቤተሰብ ሲሞት ያንን ቀንበር መሸከም ይጀምራል ይሄ ሁሉ ሰው ዛሬ መቻል ያቃተውን አንድ ብቻውን ነው የተሸከመው ያሰኛል ሙት አመስጋኝ ያደርጋል ባሏ የሞተባት ሴት የባሏ አገልጋዮች ለትዳር ይፈልጓታል ቤቷ ይደፈራል ክብሯ ያንሳል አጥሯ መነቅነቅ ይጀምራል ድንበር ገፊ ይመጣባታል ጎረቤቱ ይዳፈራታል ልጆቿም የማይታዘዟት ይሆናሉ ወፍራምዱላ ባይመቱበት ያስፈራሩበት ነው ምንም አባትየው ባካና ቢሆን አባታችሁ እንዳይሰማ ሲባል ልጆች ይረጋጋሉ ማስፈራሪያ ነው ጎረቤቱም አይዳፈርም ሌላውም ለሌላ ነገር አይከጅልም ስለዚህ ያ የባልሞት የአጥር መፍረስ ነበራል የቅጥር መውደቅ ነበረ ይህቺ ሴት ምንም ደግ ምንም ጎበዝ ምንም ንቁ ብትሆን እናት መሆን ነው የምትችለው አባት መሆን አትችልም የቤት የባል ክፍተት የአባት ክፍተት አምጥቶ ነበረ ስለዚህ ህመሟ ከፍተኛ ነበረ ባሏ እግዚአብሔርን ይፈራ እንደነበረ ታምናለች ስለዚህም በዘመኑ አልቆረቆረችውም በዘመኑ አልበደለችውም እምትጸጸትበት ነገር አልነበረም ጸጸቶች ሁልጊዜ ሞትን ድርብ ያደርጋሉ የሚያፀጽቱን ነገሮች ማጽዳት ሞትን ተፈጥሮ እድል እንድንጠቀመ ያደርገናል ሞትን ብቻ መሸከም እግዚአብሔር ያመጣውን ቀንበር ብቻ መሸከም አቅም አለው በፍቅር ከኖረን ሞት ያን ያህል አሳሳቢ አይደለም አጭሩን ዘመን ግን በብዙ ሁከት ከሞላ ነው ያጸጽታል ያሳዝናል ምክንያቱም ቀኖቹ አይካሱምና ባሏን በሞት አታለች ይቺ ሴት የባሏን ሀዘን ሳትረሳ ይቺ ሴት ምንጣፏን ከመሬት ላይ ሳታነሳ በሯ መንኳኳት ጀመረ ባሌሽ ኑዛዝ ያስቀምጧል አልነበረም አንደኛውን ርስት ለነገሌ አንደኛው ለነገሌ ስጭልኝ የሚል አልነበረም ያ ቤተሰብ የፍርድ ቤት ክርክር አልነበረውም የሚያሳውጀውም የለም ከሞተ በኋላ ስሙ የማይነሳ ድሃ ብቻ ነው ባለጠጋ በየፍርድ ቤቱ በስር ፍርድ ቤት በከፍተኛ ፍርድ ቤት በሰበር ችሎ እንዲሁ ስሙ ሲብጠለጠል በጋዜጣ ስሙ ሲወጣ ስሙ በያጥሩ ላይ ሲለጠፍ ንብረት ሞተንም አያስተኛ ሞተንም የማያስተኛ ነገር የዚህ ዓለም ንብረት ነው ወደ መንግስተ ሰማያት የማያስገባ ሀብትን ሀብት ብላችሁ አትጥሩት ይቺ ሴት ኑዛዜ አለ አርባ ቀኑ ነው ይነበብ አልተባለችም እደ አለበት ተባለች ነቢዩ ቤቱን ያቆመው እየተበደረ ነበረ እየተበደረ ነበረ ዛሬ የግል አውሮፕላን የሚያምራቸው ነቢያትን የሚሏሉ በዚህ ሰው የጫማ ውስጥ እግራቸውን ቢያስገቡ ምን ይሉት ይሆን ስለማያምን ነው ባለጠጋ ያልሆነው ነው የሚሉት እያመኑ መራብ ሊኖር ይችላል እቺ ሴት ብዙ ክርክሮች ስለተነሱ በመጨረሻ ላይ ተፈረደ ልጆቿ ሀራጅ ወጡ ንብረት ስለሌላት የሚያዝ ልጆቿ ጨረታ ወጡ ለባርነት እንዲሸጡ ተባለ በዛ ዘመን ሰው እንደ ዕቃ ይሸጥ ነበረ ለባርነት ተሸጡ ማለት ለዘል ዓለም አይመለሱም ማለት ነው የገዛቸው ሰው ቢገርላቸው እንኳ ሰው የገዛውን ብርጭቆ የመስበር መብት ስላለው አይጠየቅም ነበረ ይቺ ሴት አሁንም የሚያደቅ ዜና እየሰማች ነው ያለችው ትላንትና ባሏን አጣች ትዳሯን አጣች ዛሬ ደግሞ ልጆቿን ልታጣ ነው ጎረቤት ሁሉ ምን እንደሚሏት እስኪ ማሰብ ጀምሩ ያ እግዚአብሔርን አገለግላለሁ እግዚአብሔርን እፈራለሁ የሚለው ባልሽ እዳው ዘፍቆ ሸደ ያ ኮ ነገረ ነው ነበር እግዚአብሔርን ላገልግል ሲል ስንፍተ ነፍስ የስንፍናን መንገድ መረጥክ ክብለ ነው ነበረ አትማርሞ አትሰራሞይ ብለ ነው ነበረ ይሄ ውዳ ይዞብሽ መጣ ያመነውን ጌታ እንድንክደው የሚወተውትን ብዙ ነው ችግሮቻችን አጽናኝ ብቻ አይደሉ ችግሮቻችን እምነታችንን እንድንጠራጠር መርዶ ይዘው የሚመጡ ሰዎችን ይጋብዛል ልጆቿ ጨረታ ላይ ወጡባት የሚያሳዝነው ልጆቿ ቢሸጡ ድህነቷ ይቀጥላል ልጆቿን በባርነት ትሸጣለች በቤት ደግሞ የረሃብ ባሪያ ትሆናለች ከድጡ ወደ ማጡ ከጨለማ ወደ ጥልቀቱ እየመጣች ነበረ ቺሴት ደሃነች ብሎ የሚረዳት በዚህ ቀን እንቁምላት የሚል አላገኘችም። ስለዚህም አንድ ነገር አሰበች ወደ እግዚአብሔር ሰው መሄድ አለብኝ እግዚአብሔር ያለው ሰው እግዚአብሔርን የሚሰጣችሁ እግዚአብሔርን ከሰጣችሁ የሚጎልባችሁ ነገር የለም ቁራሽ ገንዘብ አይደለም የሚሰጣችሁ የወርቅ ሽራፊ አይደለም የሚሰጣችሁ የአልማስ ስባሪ አይደለም የሚሰጣችሁ እግዚአብሔር የሚሰጣችሁ ይቺ ሴት ሐዘኗን ዋጥ አደረገች የመጣን ነገር አለመቀበል ልፍስፍስነት ነው ሐዘኗን ተቀበለች የማይለወጥ ነገርን ጨክኖ መቀበል የሰው ልጅ ወጉ ነው ሞት የማይለወጥ ደብዳቤ ነው የታመመ እንዲድን እንጸልያለን የሞተ እንዲነሳ ግን አንጸልይም ሞት መደምደሚያው ነው እውነት ነው መንፈሳዊ እውነት ነው ሰዋዊ እውነት ነው መቀበል ይገባል ደግሞም አቤት የማይሉንን ስንጣራ ብንኖር ከንቱ ነው ስለዚህ ህይወታችን መቀጠል አለበት ይቺ ሴት ባልሄዳ መጣባት እሱንም ታገሰች ባሏን አላማረረችም እሳቱ እስከ ተተኝ እሳት ይግባ አላለችም ታገሰች እግዚአብሔር ይህንን ያመጣው ትችለዋለች ብሎ ነው አለች እሱ አቅምን ለክቶ ቀንበር ይሰጣል የአንዳንድ ሰዎች ደግነታቸው ለቤታቸው የከፈሉት ዋጋ ለትዳራቸው የቀለጡት መቅለጥ እየቀለጡ ማብራታቸው ሊታወቀን ይገባል ስለዚህ እነሱን ይወስድና እኛን ያስተምራል የሚማር ሰው ካለ ሞት የእግዚአብሔር ትምህርት ቤት ነው የሰው ልጅ እጅግ መደነዙን የምናውቀው እጅግ መደንዘዙን የምንገነዘበው ሬሳ ቆሞ ስብከት ሲካሄድ ነው ከወደቀው ሰው በላይ ስብከት የለም ትናንት ከነበረው ዛሬ ከሌለው ሰው በላይ ሰባኪ የለም አለመኖር አይሰብከንም በጣም ደንዳኖች ነን ቶሎ ቀብሮ የሌብነት ቀጠሮ ያለው ሰው አለ ቶሎ ቀብሮ የጭፈራ ቀጠሮ ያለው ሰው አለ አነባበቡን ካወቁበት ሰው ሁሉ መጽሐፍ ነው ይባላል ሰው ቆሞም ሰው ሞቶም ትምህርት ነው ለሚማር ሰው ወደ ኤልሳ መጣች ባሌ ባሪያ ሞቷል ለእኔ ባሌ ለአንተ ባሪያ ከስር ሆኖ ያገለግል የነበረው ሰው ሞቷል ባሪያም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ እግዚአብሔርን መፍራቱ በታላቁ ነቢይ በኤልሳ ፊትም የታወቀ ነበረ ታውቃለ ባለዳም ልጆቼን ባሪያዎች አድርጎ ሊወስዷቸው መጥቷል ብላ ወደ ኤልሳ ጮኸች መራራ ድምፅ አሰማች ቁርጥ ልመን አቀረበች አንተ አምላክ አለ እንደምታደርግ አድርገዋለች ኤልሳ ምን ሆኖ ሞተ ለመሆኑ የመጡ እነማን ናቸው ሁሉስ እስራኤላዊ አይደለም ወይ እንዴት የነቢይ አዋቶ መክፈል እንዴት አቃታቸው ሲሆን ሲሆን በቁሙ ሊረዱት ትዳሩን ሊያቆሙ ይገባቸው ነበረ ወደ አዲስ ኪዳን ዘመን ተሻግራችሁ ብታዩ ጴጥሮስን ከሚስቱ ጋር ቤተ ክርስቲያን በጀት መድባላቸው ነበረ እንዴት የእግዚአብሔር ነቢይ ቤቱን በረሃብና በእዳ እንዴት ሊመራ ቻለ ህዝቡ ምን አይነት ህዝብ ነው አላለም ምክንያቱም ይቼ ሰዓት የላትም ለሮሮም ለመቀየምም ሰዓት የላትም ለመቀየምም ጊዜ ያስፈልጋል የምንቀየመው ነቅሰን የምንኖረው እኮ ጊዜ ስላገኘን ነው ኤልሳም አደርግልኝ ዘንድ ምን ትሻለሽ በቤትሽ ያለውን ንገርኝ አላት ምክንያቱም እግዚአብሔር የሚሰራው በቤታችሁ ባለው ነገር ነው ብዙ ችግሮች አሉ ብዙ ክፍተቶች አሉ ብዙ ቋጠሮዎች አሉ ግን በቤታችሁ ምንድን ያለው ከዚህ ሴት ቤት እንኳ ሁሉ ነገር አልተሟጠጠም በቤታችሁ ያለው ምንድን ነው እግዚአብሔር ካላችሁ ነገር ላይ በረከት ይጨምራል እግዚአብሔር ካላችሁ ነገር ላይ ተአምር ይሠራል እግዚአብሔር ካላችሁ ነገር ላይ ከእዳ ያወጣችኋል እግዚአብሔር ካላችሁ ነገር ላይ እንደገና ያሳብባችኋል ያላችሁ ምንድን ነው ጉልበት ነው በቤታችሁ ያለው ምንድን ነው እውቀት ነው ምንድንነው በቤታችሁ ያለ ይህንን ቀን የምታልፉበት ነገር ምንጭ የሚሆን ነገር መነሻ የሚሆን ነገር አላችሁ ያለንን ነገር ብዙ ጊዜ አናየውም ባለን ትንሽ ላይ ብዙ የእግዚአብሔር በረከት ይፈሳል ክብር ምስጋና ለርሱ ይሆን እርሷም ለእኔ ለባሪያ ከዘይት ማሰረው በቀር በቤቴ አንዳች የለኝም አለችው ጌታ ያንን ሁሉ አምስት ሺህ ህዝብ ለመመገብ ያላችሁ ምንድነው አምጠ አለ አይ ያለው ሁለት አሳና አምስት እንጀራ ነው አሉት አምጡት እሱን አለ እሱን ማምን ሊሆን አላለም አምጡት እሱን እሱን ባረከ አምስት ሺህ ሰው ዘገበ የእጅህን ስራ እባረካለሁ ነው የሚለው እግዚአብሔር በረከቱን ባላችሁ ነገር ላይ ይጨምራል እርሷም እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶማ ድጋዎችን ተዋሺ አታሳንሻቸው ማላት ከሜዳ ያገኘሽውን ከሰፈር ያገኘሽውን ሁሉ ሰብስቢ ምክንያቱም እያንዳንዱ ሰው ቤት መቼም ባልዲ አይጠፋም ዛሬ እያንዳንዱ ሰው ቤት ማድጋ አይጠፋም ከቀበሌው በሙሉ ማድጋ ሰብስቢ አታሳንሻቸው ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ የሞላውንም ፈቀቅ አድርጊ ያ በቤቷ ያለው ማሰሮ ውስጥ ያለው ዘይት ምንጭ ሆኗል ስለዚህ ወደ ማድጋ ትገለብጣለች ይሞላል አሁንም ወደዛኛው ትገለብጣለች ይሞላል ገብተሽም ከአንቺና ከልጆች በኋላ በሩን ዝጊ ወደ ነዚህም ማድጋዎች ሁሉ ዘይቱን ገልብጪ የሞላውንም ፈቀቅ አድርጊ በርን በኋላ መዝጋት ምንድን ነው ጸሎት ነው ስትጸልይ እልፍኝህን ዝጋ ነው ከልጆችሽ በኋላ ስለሚል የቤተሰብ ጸሎት ነው የቤተሰብ ችግሮች በቤተሰብ ጸሎት ይፈታሉ አታሳንሺ አላት ማድጋዎቹ እንዳታሳንሺ ምክንያቱም ካሳነሽ እዳው በሙሉ ሳይከፈል ይቀራል ችግሩ ያለው ከእግዚአብሔር በረከት አይደለም ከአንቺ አቅርቦት ነው አንቺ ለመቀበል በከፈትሽው ማድጋ ልቅ እግዚአብሔር ይገኛል ባመናችሁት ልቅ እግዚአብሔር ይገኛል ማድጋዎቻችን እያነሱ ነው በረከቱ እየቆመ ያለው አታሳንሻቸው አንደኛ ሳሙኤል ምዕራፍ አንድ እንስና ነቢያችን የተባረከች ነብይት ሐናን እናገኛለን ልጅ የሌላት አና ልጅ ስለሌላት የተነቀፈች ሐና ጸሎቷን በእግዚአብሔር ፊት ባበዛች ጊዜ ይላል ሐና በእግዚአብሔር ፊት ያበዛችው ምንድነው ጸሎቷን ነው አታሳነሱ ጸሎታችሁን ወገኖቼ አቤት አቤት የሚል ሰው ይተርፋል ጸሎት ዘር ነው ተብሏል ዛሬ ይዘራል ሌላ ዘመን ይታጨዳል ሁላችሁም ቆማችሁ ያላችሁት ሁላችሁ ሰዎች በረከትም ነው ይቺ ሴት ይሄንን በረከት እያገኘች ያለችው በባሏ ስም ነው እግዚአብሔር ያንን ረሃብተኛ ነቢይ ቤቱን ማስተዳደር ያቃተውን በእዳ ተዘፍቆ በጭንቀት የሞተውን ከሞተ በኋላ ከበረው ሞተንም የማይረሳን ጌታ ያገለገሉትን የማይዘነጋ አምላክ ክብር ምስጋና ለእርሱ ይሁን ኪሴት ወደ ኤልሳ የሄደችው የራሷን መታወቂያ ይዛ አይደለም የባሏን መታወቂያ ይዛ ነው ባሌ ባሪያ እግዚአብሔርን ይፈራ ነበረ እግዚአብሔርን ያገለግል ነበረ ዛሬ ልጆቹ በእዳ ሊያዙ ነው በሞት ላይ እዳ መጥቶብኛል ለሰው በሰንበት ላይ ደብረዘይት ነው በበዓል ላይ በዓል ነው በእኔ ቤት ግን በችግር ላይ ችግር ነው አለችው ገብተሽ በኋላሽ በሩን ይቺ ሴት ለማን እንደሚነገር አውቃለች ችግሯን ብቻ አይደለም የተገነዘበችው ለችግሯ ማን መሄድ እንዳለባት ገብቷታል የእግዚአብሔር ሰው ጋ መሄድ እግዚአብሔር ጋር መሄድ ነው እግዚአብሔርን ወክሎ የሚኖር ስለሆነ ስለዚህ ያንን ቤት ነፃ የሚያወጣው ምንድን ነው ያንን ቤት ከእዳ ነፃ የሚያወጣው ከሐዘን የሚያጽናናው በበረከት የሚያኖረው ዘይቱ ነው ዘይቱ ጸጋ መንፈስ ቅዱስ ይልቁንም አዲስ ኪዳን ያለን ክርስቲያኖች ክርስትና በጸጋ ይጀመራል በጸጋ ይፈጸማል ከጸጋ ውጭ ክርስትና አይታሰብም ከዘይቱ ውጭ ክርስትና አይታሰብም ጎሎባችሁ የምታቁ ከሆነ አበዳሪ አስጨንቋችሁ የምታቁ ከሆነ የዝች ሴት ህመም ይገባችኋል በሩ ሲንኳኳ ያስደነግጣል የአበዳሪው ስልክ ሲጮ ያስደነግጣል ብድር ያለባቸው ሰዎች በአበዳሪ በር እንኳ ያልፉም በጓሮ ነው የሚያልፉት ሰውየው ሳይናገራቸው የተናገራቸው ነው የሚመስላቸው ሳይጠይቃቸው ለመጠየቅ የመጣ ነው የሚመስላቸው እንደምን አደራዎች ያስደነግጣቸዋል እግዚአብሔር በእውነት ከዕዳ ነፃ ያድርገን? ከገንዘብም እዳ ከፍቅርም ዕዳ እዳ አይኑርባችሁ ነው የሚለው መጽሐፉ የፍቅርም ዕዳ የገንዘብም ዕዳ ከዚህ ሁሉ ነፃ ያውጣን እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች አንደኛ ታዛዥ ሴት ነች ሁለተኛ አማኝ ሴት ነች ነው የሚለኝ ነብዩ አላለችም ምንድነው የሚለኝ ይሄ እግዚአብሔር ሰው አላለችም ለምን ሳትል ታዘዘች የሚባረኩ ለምን ሳይሉ የሚታዘዙ ናቸው ለምን ካለማ ጥርጥር አለ ለምን ካለማ ከእግዚአብሔር ችሎታ ጋራ መከራከር አለ ደግሞም አማኝ ነበረች በሬን ስዘጋ ቤቴ የዘይት ፋብሪካ ይሆናል ብላመነች የከተማው ማድጋ በሙሉ ከተሰበሰበ ቤቷ የዘይት መጭመቂያ ሆኗል ማለት ነው እግዚአብሔር ቁራሽ ያልነበራትን ሴት በአንድ ቀን የዘይት ፋብሪካ ባለቤት አደረጋት ክብር ምስጋና ለእርሱ ይሁን እንዲሁም ከእርሱ ሂዳ በሩን ከእርሷና ከልጆቿ በኋላ ዘጋች እነርሱም አድጋዎቹን ወደ እርሷ ያመጡ ነበር እርሷም ትገለብጥ ነበረ በጣም ስራ በስቶባቸዋል ምክንያቱም ዘይቱ እየሞላ ያለው ይገለበጣል ይገለበጣል ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው እርሱም ሌላ ማድጋ የለም አላት ዘይቱም ቆመ ስታቆምነ የቆመው ብትቀጥል ይቀጥል ነበረ መጸለይ ስታቆሙ በረከቶቻቸሁ ይቆማሉ ማገልገል ስታቆሙ በረከቶቻችሁ ይቆማሉ ማመስገን ስታቆሙ በረከቶቻች ያቆማሉ በተዘረጋችሁ ጊዜ እግዚአብሔር ይገኛል በጠበቃችሁት ልክ እግዚአብሔር ይሰራል ባቀረባችሁት ማድጋ ልክ እግዚአብሔር ይሞላል ከእኛ ለማቅረብ እንጂ ከእግዚአብሔርስ ሳይጎልም እግዚአብሔር ብልጥግናው ፍጹም ነው መታም ለእግዚአብሔር ሰው ነገረችው እርሱም ሄደሽ ዘይቱን ሽጪ መመሪያ ሰጣ ለባለዳውም ክፈይ አንቺና ልጆችሽም ከተረፈው ተመገቡ አለ ይቺ ሴት በችግሯ ያናገረችውን ነቢ በመልሷም አናገረችው! ለምስጋና ተመለሰች ዛሬ ለእግዚአብሔር አገልጋዮች ችግራችንን ነግረን እግዚአብሔር ሰማኝ ተፈጸመልኝ ብለን ለምስጋና እንመለሳለን ወይ አብረውን የተጨነቁ አብረውን የጸለዩ አገልጋዮችን የመፍትሄውን መንገድ ያሳዩንን የእግዚአብሔርን ባለሟሎች አመስግኑልኝ እንላለን ወይ እንዲህ ያለ ትውልድ ነው በዚህ ዘመን የጠፋው የችግር ቀን ሚስት ያንን የችግር ቀን መስላት እታያለች ይባላል ችግራችንን የነገር ነው አገልጋይ ያይ ችግር ቀን መስሎንም ይሰማን ስንራብ ስናጣ ስንቸገር ስንጨነቅ አገልጋይ ወዳጃችን ነው ሲሳካልን ጠላታችን ነው በዚህ ዘመን ሰዎች በጥሩ ካገለገሉ ጥሩ ጠላት ያተርፋሉ ከህዛብ እንዳይመስላችሁ ከማያምን እንዳይመስላችሁ ከሚያገለግሉት ህዝብ ለምስጋና ተመለሰች እግዚአብሔር ስለባሉ ባሉ አሰባት እናንተ መልካሞች ሁኑ እናንተ ቅኖች ሁኑ ትታችሁ የምትሄዱትን ትዳር ልጆቻችሁን እግዚአብሔር ያስባል የአንድ ቀን አገልግሎትን የማይረሳ አምላክ ነው የአንድ ቀን መታዘዝን የማይረሳ አምላክ ነው ስለዛ ሰው ይሄ ቤት ዳነ ስለዚያ ሰው ያቺ ሴት ወልዶ መሃን ከመሆን ዳነች ስለዛ ሰው ያቺ ሴት ልጆቿን ለባርነት ከመገበር ዳነች ሳትችሉ ቀርቶ ልጅን ለባርነት እንደ ያለ ህመም የለም የጋበዛችሁት ልጅ በእናንተ በኩል ወደዚህ ዓለም የመጣው ልጅ ማብላት እንዳለመቻል ያለ ህመም የለም እግዚአብሔር ከዚህ ህመሟ ስለ ባሏ ፈወሳት እዳዋም ብቻ ላይ የከፈለው ለቀጣይ ልጆቿ የሚመገቡት የምግብ ዋስትናቸው ተከበረ ክብር ምስጋና ለእግዚአብሔር ይሁን አክብሮ የሚባርክ አምላክ ቀበሌ አካባቢ የሚረዱ ድሆች አሉ ስማቸውን ታውቃላቸው የገዛ መንግስታችን ነው እንደዛ ብሎ የሚጠራቸው የድሃ ድሃ እንዴት ነው የምትኖሩት እማማ ስትሉ መንግስት ባወጣው የድሃ ድሃ መርሃ ግብር ነው የድሃ ድሃ መሆናቸው ነግሮ ነው ሰው የሚሰጠው እግዚአብሔር ግን አክብሮ ነው ሳይነቅፍ ለሁሉ በልግስና የሚሰጠውን እግዚአብሔርን ይለምን እኮ ነው የሚለው ቅንአት ምቀኝነት አያስፈልግም ምክንያቱም እግዚአብሔር ይሰጣል የሌላው የኔ ላይሆን ለምን ከእግዚአብሔር እጣላለሁ ለምኝ ግን መቀበል ይችላል አዎ አታሳንሱ አገልግሎቱን አታሳንሱ ጨምሩ ትውልዱ በባርነት ሊሸጥ ጨረታ ውጥቷል ያለ ይመስላችኋል ግን የለም መኖር በልብስ ከተለካ መኖር በቁመና ከተለካ በእውነት አሰት ነው ትውልዱ በባርነት ሊሸጥ ቀርቧል ትውልዱ የራሱ ባሪያ የራስ ወዳድነቱ ባሪያ የስልቹነቱ ባሪያ የዘመን ባሪያ የጊዜ ሎሌ ሁኗል ለመኖርም ለመሞትም ጀግንነት የለውም ልፍስፍስ ትውልድ ሁኗል تسفا طوال إيا بالله ربنا شئت ولقد جاء بهر على لجو تشي <applause> شيء ببار زاري إثيوبيا ود ايلسا ود إيه يسوس كرسوس ايلسا ما له تقد جاء بهر دهن النتيشة طالما له ثمنه ونثيني وادين ود قد جاء لجو تشي ليجود شيء بدار النتيشة አዎ አገልግሎቱን አናሳንሰው ካሳነስነው ትውልድን እናጠዋለን ሞቶ ቀብሩ ላይ ከማልቀስ በቁሙ ማስተማር ይገባናል ተስፋ ራሱ ላይ ሲበይን ልብን ከመስበር ዛሬ ሳናሳንስ ማገልገል ይገባል አገልግሎታችን እምናስረክበው ለሰጠን ጌታ ነው ወደቡ ሰማይ ነው አደራውን በምድር ላይ አይቀበለንም የሚቀበለን በሰማይ ነው ጸሎታችሁን አታሳንሱ ትውልድ ነፃ እንዲወጣ ምልጃችሁን አታሳንሱ ህብረታችሁን አታሳንሱ መንፈሳዊ ነገር ሲጨመር ነው ክብሩ ከጸሎት ቀንሰናል ከአገልግሎት ቀንሰናል ከህይወት ቀንሰናል ከፍቅር ቀንሰናል ከህብረት ቀንሰናል ብዙ ነገሮች አንሰውብናል ህልመኝነቱ ራእይነቱ አንሶብናል አታሳንሱ አዎ እግዚአብሔር ዛሬም ጸጋውን ሊሰጥ አደግድጎ ቁሟል ጸጋውን የእኛም የጎረቤት አድግ አይችለውም ብዙ ነው ብዙ ነው ነፃ የሚያወጣው እኛን ከጭንቀት ልጆቻችንን ከባርነት ነፃ የሚያወጣው ዘይቱ ነው ጸጋ መንፈስ ቅዱስ ነው ልጆቻችንን ለምን ነው ምንፈራቸው እናስተምራቸው ለምንድነው ነው ምንፈራቸው እንጸልይላቸው ለምን ነው የምንጠራጠራቸው ወደ እግዚአብሔር ሰው ሄደን እናማክርላቸው ልጅን በበጀት ብቻ አይደለም በእምነትም ማሳደግ አለብን የሰጠ ነው ትውልድን ከባርነት ነፃ የሚያወጣው ግን ዘይቱ ነው መንፈስ ቅዱስ ነው ክፎች ሁሉ በኃጢአት የተያዙ ሁሉ የመጨረሻ ምርጫቸው እሱ አይደለም አቅም ስላጡ ነው ዘይቱ ግን ከባርነት ነፃ ያወጣል ባርነት ማለት ሰውየው ነፃ መውጣት እየወደደ ነፃነትን መነፈጉ ነው እስረኛን እስረኛ ያደረገው እኔ ከቀሊንጦች ህይወት የለኝም ብሎ አይደለም ስላልቻለ ነው መውጣት የሚፈታው ስልጣን ነው በባርነት ውስጥ ያለ ትውልድ የሚፈታው የመንፈስ ቅዱስ ስልጣን ነው የሚፈታው ከባርነት የሚያወጣው ከመጣውም ከሚመጣውም ስጋት የሚያወጣው ጸጋ መንፈስ ቅዱስ ነው አታሳንሱ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን አቤቱ አምላካችን ሆይ እናመሰግንሃለን ተወዳጅ ጌታችን ሆይ እናከብርሃለን በብዙ ጭንቀት ውስጥ በብዙ የኑሮ ውጣ ውስጥ በብዙ የህይወት ስብራት ውስጥ ለሚያልፉ አገልጋዮች በብዙ እዳ ውስጥ ለተዘፈቁ ያንተ አገልጋዮች ዛሬ በዘይት ዛሬ ደግሞ በበረከት እንድትክሳቸው የሚበሉትን የሚጠጡትን ኑሯቸውን የሚያስተዳድሩበትን ቤታቸውን የሚመሩበትን በረከት እንድትሰጥ እንለምናሃለን የእግዚአብሔር ህዝብ ለእግዚአብሔር አገልጋዮች ባያዝን አንተ የላከው ማዘን አለብህ አንተ የላከው መራራት አለብህ አንተ የላከው ተስፋ የቆረጡትን ልጆችህን እንደገና እንዲቆሙልህ ማድረግ አለብህ የዘመናት ቅዱስ እግዚአብሔር ወይ እዘዙኝ ብልሃል ዛሬ እናዝሃለን አገልጋዮችህን ባርክ ጌታው የሚከጅሉ ሳይሆኑ የሚሰጡ እሚራው ሳይሆኑ ለበረከት ምክንያት የሚሆኑ ቤታቸውን መምራት የሚያቅታቸው ሳይሆን ቤታቸውን በብዙ በረከት ደስ የሚያሰኙ እንዲሆኑ ስለ እግዚአብሔር አገልጋዮች እንጸልያለን እግዚአብሔር የዘመናት አምላክ ሆይ አገልጋዮችን ደግሞ አግብተው ስለሚኖሩ ትዕግስትን እንድትሰጣቸው ማስተዋል እንድትሰጣቸው የሚከፈለውን ዋጋ እንዲረዱ መንፈሳዊ ውጊያና ትግል እንዳለበት እንዲገነዘቡ እንድታገዛቸው እንጸልያለን አምላክ እግዚአብሔር ሆይ በሞት ወደ አንተ ስለመጡ አገልጋዮች ዛሬ ግን ትዳራቸው ልጆቻቸው በጭንቀት ውስጥ ስለሚያልፉባቸው ሁሉ ስለ ቀሳ ውስጥ ቤተሰቦች ጌታዊ ስለ ሰባኪ ስለ ወንጌላውያን ቤተሰቦች ሁሉ ደግሞ ዛሬ በበረከት በስልጣን በኃይል በዝናህ እንድትቆምላቸውን ጠይቀሃለን የሰጠህንን ዘመን ለበረከት እንድታደርግልን እኛም ሳና ሳንስ መጸለይን ሳና ሳንስ ማቀድን ሳና ሳንስ መሮጥን ሳና ሳንስ ራእይንም ማየትን ደግሞ እንዲሆንልን እንማጸናለን ስለ ሁሉም ስምህ ቅዱስ ይሆን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን